ሰላም ሰላም ቤተሰቦች እንዴት ናችሁ? እንደተለመደው የዛሬው ታሪክ ነጋሪያችሁ ሀና መሰረት ነኝ። በዛሬው ታሪክ ነገራችን ላይ የምናነሳላችሁ ታሪክ በኢትዮጵያ የእስልምና መግባትና መስፋፋትን በንጉስ አርማ ሁለተኛ ዘመነ መንግስት ሲሆን ይህም ሐሳብ ታማኝ ተጨባጭ እንዲሆንልን ወደ እናንተ የምናደርሰው ማጣቀሻ የኢትዮጵያ የ5000 ዓመት ታሪክ ከኖህ እስከ ኢህአዴግ የፍስሐ ያዕዜ ካሴን መጽሐፍ ይሆናል። አብራችሁን ቆዩ። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁንም እንዳትረሱ። መልካም ቆይታ። የእስልምና ሃይማኖት ወደ ኢትዮጵያ መግባትና መስፋፋት። በፊት የነበሩ ሃይማኖቶች የአይሁድ ኦሪት ህግ፣ ሌላው ክርስትና፣ የቀረው በጣዖት ላይ የተመሰረተ ሃይማኖትን ነበር የሚከተለው። መላው አውሮፓና አንዳንድ የእስያና የሰሜን አፍሪካ ሀገራትን በአንድ ጠቅልሎ በስሩ ያስተዳድር የነበረው የቆስጠንጢንያ ወይም የሮም መንግስት ደግሞ በግዛቱ ስር ባሉ ሀገሮች ዘንድ ክርስትናን ለማስፋፋት ሞክሮ የነበረ ሲሆን በጥቂቱም ተሳክቶለት ነበር። ሆኖም ብቸኛው በሮም ያልተገዛው የፋርስ መንግስት ቀደም ሲል እና አጼ ካሌብ ያስገብሩበትን የአረብ አገር አክሱሚያውያኑን ከየመን አባሮ በፋርስ ስር በማድረግና ከአይሁዶች ጋር በመተባበር እንዲገብሩለት ከማድረጉም በላይ ቤተ ክርስቲያናቸውን እያፈረሰ የጣዖታት ቤተ መቅደስ ገንብቶበት ቆይቷል። በዚህም ብዙዎቹን ወደ ጣዖት አምልኮ እንዲዛወሩ አድርጓል። አሁን ግን ሁኔታው የተለየ መልክ እየያዘ ሄዶ በዓለም አቀፍ ደረጃ አንድ ራሱን የቻለ ለውጥ እንዲከሰት ሆነ። ይህም ለውጥ የእስልምና ሃይማኖት መምጣት ነበር። ነብዩ መሐመድ የእስልምናን ሃይማኖት መስርተው በቅዱስ ቁርአን በዝርዝር የተጻፈውን የጾም የኑሮና ህግና ስርዓትን አጽንተው በመላው የአረብ ሀገር ላይ የመንፈሳውያንና የስጋውን አስተዳደር አደላድለው ያዙ። ጎረቤቶቻቸው መንግስታትም የእስልምናን ሃይማኖት እንዲቀበሉ መጻጻፍ ጀመሩ። በዚህ ጊዜ በዓለም ላይ ያሉ የታወቁ መንግስታት በፖለቲካና በሃይማኖት እንዲሁም በዘር ይገናኙና ይቀራረቡ የነበሩትንና በአረብ አገር አካባቢ የሚገኙትን ታላላቅ መንግስታት ሁሉ ከነብዩ መሐመድ መልእክቱ ደርሷቸዋል። ሌሎች እጅግ የታወቁና የገነኑ ታዋቂ መንግስታት የቆስጠንጢንያ ወይም ምስራቃዊ ሮም፣ ፋርስና አክሱምም የመልእክቱ ተካፋዮች ነበሩ። ነገስታቶቹም በቆስጠንጢንያ ሄራክሊዮስ፣ በፋርስ ኮስሮፔ ፓሪዮስ፣ በኢትዮጵያ አርማ ሁለተኛ ወይም ግርማ አስፈር ነበሩ። አጽሃም ይሉታል አንዳንዶቹ። ነብዩ መሐመድ ለእነዚህ ታላላቅ መንግስታት እስልምናን እንዲቀበሉ ደብዳቤ ጽፈውላቸዋል። ለአክሱሙ ንጉስ የጻፉት ደብዳቤ ግን አልተገኘም። ነገር ግን ይህ ደብዳቤ ብቻ እንጂ ያልተገኘው ወዳጃዊ ግንኙነታቸውን በደንብ የሚያሳይ መረጃ ሞልቷል። ከወቅቱ ከቆስጠንጢንያው ንጉሰ ነገስት ዜና መዋዕል ላይ የሚገኘውን ነብዩ መሐመድ ለሄራቅሌዎስ የጻፉለትን ደብዳቤ የአማርኛ ትርጉሙን እንየው። ከሆሜት ከአምላክ መልእክተኛ ለሄራቅሌዎስ ለሮማውያን ንጉሰ ነገስት ቅንን መንገድ ለሚከተል ሁሉ ሰላም ይሁንለት። ወደ ሙስሊምነት እንድትመጣ እጠራሃለሁ። ሙስሊም የሆንክ እንደሆነ ደህንነትህን ታገኛለህ። ወደ ቀናይቱ መንገድ ብትመጣ አምላክ በብዙ ይሸልምሃል። ወደ እኔ ሃይማኖት መምጣት እንቢ ስትል በምታስተዳድረው ህዝብ ላይ በሚደርሰው ክፉ ነገር ኃላፊ ትሆናለህ። ማህተም ማሆሜት የአምላክ መልእክተኛ ይላል። ነብዩ መሐመድ ወደ ሌሎቹም ወደ ክርስቲያኖችም ወደ አርመናውያኑም ነገስታት መልእክት ሲልኩ ገሚሱ በክብር እየተቀበለ መልእክተኞቹን ሲያስተናግድ፣ ሌላው ተቃራኒን ተግባር ሲፈጽም ሂደቱ ቀጠለ። ነብዩም አሉታዊውንም አውንታዊውንም ምላሽ እንደያመጣጡ ሲቀበሉ ቆዩ። ነብዩ መሐመድ በነበሩበት ዘመን የአክሱም ወይም የኢትዮጵያ ንጉሰ ነገስት የነበረው ንጉስ አርማ ሁለተኛ ግርማ አስፍር የተባለውና በአክሱም የነገስታት ዝርዝር ውስጥ በተራ ቁጥር 77 ላይ የተጻፈው ሲሆን ኢትዮጵያን ለ15 ዓመታት አስተዳድሯል። ምንም እንኳን አንዳንድ መጽሐፍት አርማ አንደኛ፣ አጽሃም ወዘተ እያሉ ቢገልጹትም ነብዩ መሐመድ ከነበሩበት ዘመን ጋር ተጣጥሞ የሚሄደው ግን ንጉስ አርማ ሁለተኛ የገዛበት ዘመን ነው።
እናም ንጉስ አርማው ሁለተኛ በኢትዮጵያ በነገሰበት ዘመን ነብዩ መሐመድ ነብይ ከሆኑ ከአምስት ዓመት በኋላ ወደ መዲና ሸሽተው በድጋሚ ወደ መካ ከመመለሳቸው በፊት ሁኔታው አስጊ ስለነበር ነብዩ ቤተሰቦቻቸውንና ማለትም የቅርብ ዘመዶቻቸውን በመጀመሪያ 16 ወንዶችንና 4 ሴቶችን ወደ ሐቀኛው ንጉስ ወደ አክሱም ሂዱ ብለው እንደላኳቸውና የአክሱሙ ንጉስ በስርዓት ተቀብሎ እንዳስጠጋቸው ከዚያም ሁኔታው የተረጋጋ መስሏቸው ተመልሰው ወደ አገራቸው ሲሄዱ ሁኔታው ያው በመሆኑ በድጋሚ ተመልሰው ወደ አክሱም መጥተዋል። ለሁለተኛ ጊዜ ሲመጡ ሌሎች ተጨማሪ ወገኖች ታክለው በድምሩ 90 የሚሆኑ 13 ሴቶችና 77 ወንዶች ወደ አክሱም መጥተው ተጠግተዋል። ነብዩ ወደ እዚች ሀገር ሲለካቸው ወደ አበሻ መሬት ሽሹ፣ በዚያ ፍርዱ ቅን የሆነ ህዝቡን በሰላም የሚገዛ ንጉስ አለ። ኢትዮጵያ የእውነት ሀገር ናት፣ ንጉሷም መልካም ሰው ነው። በሱ ዘንድ ማንም ሰው አይበደልምና የአላህ ፍቃድ ሆኖ መከላከያ ኃይል እስክናገኝ ድረስ ወደዚያ ሄዳችሁ ጊዜ ብታሳልፉ መልካም ነውና የጽድቅ አገር ወደ ሆነችው ሂዱ በማለት ነበር የላኳቸው። ንጉስ አርማህም ተቀብሎ እንደ ፍላጎታቸው አስቀመጣቸው። በዚህ ጊዜ የነብዩ መሐመድ ተቃዋሚ የሆኑ የአረብ ገዢዎች ለንጉስ አርማ ስደተኞችን አሳልፎ እንዲሰጣቸው ከብዙ ገጸ በረከት ጋር በኢትዮጵያ እጅግ የሚፈለጉ እቃዎችን ካካተተ ስጦታ ጋር አድርገው ደብዳቤ አስይዘው መልእክት ላኩበት። የንጉስ አርማህ ምላሽ ግን ቁርጥ ያለ ነበር። የወርቅ ተራራ ብትሰጡኝ እንኳን እነዚህን እንዳድናቸው የተማጸኝን ሰዎች አሳልፌ አልሰጥም የሚል ሆነ ምላሹ። ይህም በዚህ በሰለጠነው ዘመን እንደ ልዩ ስልጣኔ የሚቆጠረውን የአሁኑን የየአገራት ዘመናዊ ጥገኝነት መስጠትን በዚያ ዘመን ንጉስ አርማህ መተግበሩ ስልጡን እንዲሁም ለቃሉ ታማኝ መሆኑን በግልጽ ያሳያል። እነዚህ እንግዶችም በደስታ ኖሩ። ነብዩ መሐመድ በድል አድራጊነት በእርቅ ወደ መካ ገቡ። በመጨረሻም እንግዶቹን የተለያየ ስጦታዎች አበርክቶላቸው በሰላም ወደ አገራቸው ሸኛቸው። አገራቸውም ደርሰው የተደረገላቸውን እንክብካቤ ለወገኖቻቸው ገለጹ። በንጉስ ተግባር እጅግ ደስ የተሰኙት ነብዩ መሐመድን ሀበሻን የሀበሻን ንጉስ በቅዱስ ቁርአን ሳይቀር በመልካም እያነሱ ሀበሻን አትንኩ የሚል ቃል ሳይቀር አጽፈዋል። እንግዲህ ከአክሱም ነገስታት ውስጥ አንዱ የሆነው ንጉስ አርማ በዘመኑ ይህን ተግባር በመፈጸሙ ሲታወቅ የፍቅርና የስምምነት ብሎም የመተማመንና የመቻቻልን ጥንታዊ ባህል የሚያሳየው በኢትዮጵያ የመጀመሪያው የሆነውን መስጊድ አልነጃሺ መስጊድን በጥንታዊቷ የኢትዮጵያ መናገሻ በአክሱም መገኘቱ ደግሞ የአክሱሙ ንጉስና የነብዩ መሐመድን የተከታዮቻቸውን ወዳጅነት በደንብ የሚያረጋግጥ ሆኖ ይገኛል። ከእስልምና መምጣት በኋላ የአረብ አገራትና ህዝቦችን ሁሉ በመልእክትም በስብከትም በኃይልም አንድ ሃይማኖት ያለው በአንድ መንግስት ስር የሚተዳደር አድርጎ ለማቋቋም ብዙ ጊዜ ቢፈጅም ስኬታማ እየሆነ ሄደ። ነብዩ በመጨረሻ የህይወት ዘመናቸው በቆስጠንጠንያ ግዛት ስር ወደ ነበረችው ሶሪያ ልከውት የነበረው ሰራዊት ሳይሳካላቸው ቀረ። በመጨረሻም የእስልምናን ሃይማኖት በመሰረቱ በ11ኛ ዓመታቸው እንደ ኤሮፓውያን አቆጣጠር በ632 ዓመተ ምህረት በ62 ዓመታቸው ከዚህ ዓለም በሞት ሲለዩ በታላቅ ሐዘንና በታላቅ ሥርዓተ ቀብር በመዲና መቅደስ እንዲያርፉ ተደረገ። እርሳቸው ባረፉ በሁለተኛው ዓመት አቡበከር የተባሉት ተከታያቸው በመላእክት አማካኝነት የወረደውን ቅዱስ ቁርአንን በ114 ምዕራፍ ከፍለውና በደንብ አጽፈው የእስልምና ተከታዮች ሁሉ እንዲገለገሉበት ተደረገ። ከእርሳቸው በኋላ በ632 እንደ ኤሮፓውያን አቆጣጠር አቡበከር የተባለው የአይሻ አባት ከሊፋ የሚል ማዕረግ ስም ተሰጥቶት ነገሰ። ከሊፋ ማለት እንደራሴ ወይም ተከታይ ማለት ሲሆን እንደራሴነቱም ለነብዩ መሐመድ ነው። ረሱልላህ የአምላክ መልእክተኛ የሚለው ስያሜ ግን ለነብዩ ብቻ እንዲሆን ተወስኗል።
በተጨማሪም ካሊፋው አሚራል ኡአሚን ወይም የአማኞች መስፍን የሚባል ተጨማሪ ስም አለ። ስለዚህ አቡበከር በአረብ አገር የነበሩትን ሽፍቶች ሁሉ ደምስሶ ሲጨርስ ያኔ ሳይሳካ የቀረውን የሶሪያን አገር ለማስገበር ተጓዘ። ዘመቻውን ዳር ሳይደርስም ስለሞተ በ634 ዑመር የሚባለው የነብዩ ታማኝና ተከታይ የነበረው ካሊፋ ዑመር ተብሎ ነገሰ። በዑመር ዘመነ መንግስት ሙስሊሞች በጣም እየበዙና እየተፈሩ ሄዱ። የጦር አለቆቻቸው ሃያላን ሆኑ። አረቦች ሲባልም ቀድሞ የአገሩና የህዝቦቹ መጠሪያ ብቻ የነበረ ሲሆን ከዚህ በኋላ ታሪክ ግን የሃይማኖቱን ተከታዮችም መወከል ጀመረ። ዑመርም የጦር ሰራዊቱን እየላከ ከቆስጠንጢንያ መንግስት ጋር እየተዋጋ እያሸነፈ ሶሪያን፣ ባቢሎንን፣ ኢየሩሳሌምን፣ ፋርስን ሲይዝ በተጨማሪም ግብጽንና ሊቢያን ያዘና የአረብን ግዛት ትልቅ የቄሳር አይነት ግዛት አደረገው። የግብጽን አገርና ታላቋን የእስክንድሪያ ከተማ የያዘው የጦር አለቃ አመር በዲን ኤል አህሳ ይባላል። የያዙትን አገር ነዋሪ ህዝብም ወደ እስልምና እየመለሱት ቀጠሉ። ከዚያም የአረቦች ንጉስ ካሊፋ ዑመር ከሞተ በኋላ በ644 ዓመተ ምህረት ላይ ካሊፋ ዑስማን፣ ከዑስማን በኋላ በ661 ዓመተ ምህረት ካሊፋ አሊ፣ ከአሊ ቀጥሎ በ680 ዓመተ ምህረት ካሊፋ ሙአዊሃ ነገሰ። ይህ ሰው የሶሪያ አገር ገዢ ሆኖ ተሾሞ ስለነበር አሁን ካሊፋ ተብሎ ሲነግስ እስከ አሁን ዋና የአረቦች ከተማ የነበረችውን ኤል መዲናን አስቀርቶ ደማስቆን ዋና የአረቦች ከተማ አደረጋት። በኋላ ደግሞ ካሊፋ ኤል መንሱር የተባለው በ762 ዓመተ ምህረት ላይ ወደ ባግዳድ ሞሶፖታሚያ አዛወረው። እነዚህ ሁሉ የአረብ መሪዎች ከነብዩ በኋላ እየተከታተሉ በመካከለኛው ምስራቅና በሰሜን አፍሪካ ያለውን አብዛኛውን የቆስጠንጢንያ ግዛት ሁሉ በውጊያ ይዘው ሲጨርሱ ከዚያም ወደ አውሮፓ ደቡብ ተሻግረው የኢጣሊያን፣ የፈረንሳይ ደቡባዊ ክፍል እንዲሁም ስፔንን በሙሉ ይዘው ያስተዳድሩ ጀመር። በያዙት ሀገር ሁሉ በክርስትና ፋንታ እስልምናን እያስተማሩ በቤተ ክርስቲያን ፋንታ መስጊድን እየተከሉ ቀጠሉ። በነብዩ መሐመድ ዘመን አክብረው ትተውት የነበረውን አገር ሁሉ አሁን ከእርሳቸው በኋላ ሀያል ሲሆኑ አገር መያዝ፣ እስልምናን ማስፋፋት፣ የአረብኛን ቋንቋን ጽሑፍን በያዙት አገር በሰሜን አፍሪካና በመካከለኛው ምስራቅ እያስፋፉ የየአገሩ ተወላጅ ቋንቋና ጽሑፍ እየከሰመ ሄደ። በዚህ መሰረት በግብጽ አገር ከግሪኮች ጀምሮ ሰልጥኖ የነበረው የኮፕት ጽሑፍ ከክርስትና ሃይማኖት ጋር ደከመ። በአውሮፓም ሻርል ማርተል ተዋግቶ ባይመልሳቸው የላቲኑ ጽሑፍ ተመሳሳይ ዕጣ ይገጥመው እንደነበር የብዙዎች ግምት ነው። በአጠቃላይ ሁኔታው ይህን ሲመስል የእስልምና መስፋፋት ከአክሱም ከኢትዮጵያ ጋር በተያያዘ የተፈጠረው ነገርም የሚከተለውን ይመስላል። የአክሱም መንግስት ቀደም ሲል እንዳየነው የአረብን አገር ጭምር እየገዛ እያስገበረ ኃይለኛ የክርስቲያን መንግስት ሆኖ ነበር። በነ አብርሃ፣ በነ ካሌብ እና በተከታዮቻቸው ጊዜ መርከቦቻቸው በኤርትራ ባህር ላይ እየተንሳፈፉ በጦርነት ሰዓት ወታደር፣ በሰላም ጊዜ ሸቀጥ እያመላለሱ የአክሱም መንግስት በሌሎች ሀገሮችና በንግድ በከበረ ትልቅ መንግስት የነበረ እና የባህር ወደቦች እነ ምጽዋ፣ እነ አዶሊስ፣ እነ ዳህላክ በዘመናቸው የታወቁ ነበሩ። በተጨማሪም የክርስቲያን መንግስት እንደመሆኑ መጠን በሌሎች ሀገራት ላሉት ክርስቲያኖች ሁሉ መመኪያቸው ነበር። ከእስክንድሪያ፣ ከሶሪያ፣ ከኢየሩሳሌም በአረብ ወረራ ምክንያትም ሆነ ከዛ በፊት በነበረው ጊዜ በርካታ ምዕመናንና ካህናት ወደ አክሱም ነበር እየመጡ የሚጠጉት። አሁን ደግሞ ተከታታይ ካሊፋዎች መካከለኛውን ምስራቅና ሰሜን አፍሪካን በያዙበት ሰዓት የአክሱም ግዛት በነበረው በቀይ ባህር እንዲሁም በወደቦቹ በምጽዋና በአዶሊስ በደሴቶቹ በዳህላክ ላይ በመስፈራቸው ትልቅ ጸብ ተፈጥሮ በየዕለቱ ሲጋጩና አንዱ ሲሸነፍና ሲሸሽ ሌላው እንደገና እየበረታ ሲይዝ ሲያስመልሱ ቆይተው
በስተመጨረሻ የአረቦች ኃይል በርትቶ የሀበሾቹ ኃይል እየደከመ ሲሄድ በስድስተኛው መቶ ዓመተ ምህረት ይዋጉበት የነበረውን የኤርትራን ባህር ወደብ በሰባተኛው እና በስምንተኛው መቶ ዓመተ ምህረት ላይ ሙሉ ለሙሉ አረቦች አሸንፈው ያዙትና ያስተዳድሩት ጀመር። የአክሱም መንግስትም የባህር በሩ ሲያዝበት ንግዱም ሀብቱም ተዘጋና ከዚያ ጊዜ በኋላ ደካማ መንግስት ሆነ። በምዕራብ በኩልም የበጂያ ዘሮች እየተነሱ የብሌማይ የኖባ ነገዶች የየራሳቸውን መንግስት ማቋቋም ጀመሩ። ከሁሉም በላይ የአክሱምን መንግስት የጎዳው በወደቦቹ መያዝ ነው። የቀድሞው ኑቢያ የዛሬው ሱዳንም ከጥቂት መከላከል በኋላ ልክ እንደ ግብጽ ሁሉ በአረቦች ስር ሆና ፊደልና ቋንቋ አረበኛ ሊሆን ቻለ። ይሁን እንጂ አረቦቹ ወደቦቹን ከያዙ በኋላ ወደ መሃል ኢትዮጵያ ድረስ ገብተው በሌላው አገር እንዳደረጉት ኢትዮጵያን ለመያዝ አልፈለጉም። እናም የአክሱም መንግስት የባህር በሮችን ተቀምቶ ንግዱንና ዘላቂ ሀብቱን አጥቶ ከወዳጁ ከቆስጠንጢንያው የክርስቲያን መንግስት ጋር ግንኙነት አቋርጦ በዚያው በአክሱምና በመካከለኛው ኢትዮጵያ ተወስኖ የደከመ መንግስቱን ሲያስተዳድር እንደቆየ፣ በመጨረሻም አንዳንድ የአገር ውስጥ ነገዶችና በአክሱም መንግስት ስር የነበሩ ተገዦች መንግስቱን ለመገልበጥ መደራጀትና መንቀሳቀስ ጀመሩ። ከውጭ ጠላት ሲያጠቃ ደግሞ በዘርና በሃይማኖት አንድነትና ወንድማማችነት በጥልቅ የማይወስነውና አስተዳደርና ስልጣን እኩል ሳይካፈል እየተገዛ ብቻ የኖረ ህዝብ ምቹ አጋጣሚ ባገኘ ጊዜ የተገዥነቱን ቂም ለመበቀል መነሳቱ የማይቀር ነውና የአረቦች ኃይል ዙሪያውን ባጠቃበት ጊዜ የሰሜን ፈላሾች በዮዲት ጉዲት እንደዚሁም የአገው ዘሮች በዛጌዎች መሪዎቻቸው አማካኝነት በአክሱም መንግስት ላይ ሊነሱ ቻሉ።